ወጣት መስማት የተሳነው ነው። 13 አመታት በፊት በሚወደው ጓደኛው ሞት ምክንያት ያገግሎት አሰጣጡ ባይመቸው ራሱን ከማወቅ ውጪ አማራጭ አልነበረውምና ወደ አንድ ጤና ጣቢያ መራ። ወደ ምርመራ የገባሁት አብሬው ብዙ ጊዜ ቆየሁት በጣም የምወደው ጓደኛዬን በሞት በማጣቴ ምክንያት ነው። እሱ መስማት ይችላል። ተመርምሮ ራሱን አውቆ በድብቅ መድኃኒት ይወስድ ነበር። እንደነገርኩሽ አብረን ነበርን። እናም መድኃኒቱ የምን እንደሆነ ሳላውቅ ለኔም እንዲሰጠኝ ጠየቅኩት። አይቻልም፣ ለኔ ብቻ ነው የሚሆነው አለኝ። ከዛ በኋላ እሱ ሞተ። ያኔ ግን ሐሳብ ያዘኝ፣ መመርመር እንዳለብኝ ወሰንኩ። ወደ ሐኪም ቤትም ሄድኩ። የምርመራ አገልግሎቱ እንደጠበቀው ምልክት ቋንቋ ከማይችሉ ባለሙያዎች ጋር በጽሑፍ ተከናወነ። ወደ ምርመራ ክፍል ስገባ መርማሪዎቹ ሁሉም የሚሰሙ ናቸው። የምልክት ቋንቋ የሚችል በጊዜው አልነበረም። ስለዚህ በመጻጻፍ ነበር ለመግባባት የሞከርነው። በኢትዮጵያ ከ700,000 በላይ ሰዎች የኤችአይቪ ቫይረስ በደማቸው እንደሚገኝ የፌዴራል የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ያወጣው መረጃ ያመለክታል። በበሽታው የመያዝ አጋጣሚው 90% የቀነሰ ሲሆን በበሽታው የሚሞቱበትን ሁኔታ ደግሞ 53% ያህል ቀንሷል። ሆኖም ስርጭቱ በአንዳንድ ቦታዎች አሁንም ከፍተኛ ነው። በሽታው የስርጭት ሁኔታ አንዳንድ ቦታ ላይ አስፈሪ ነው ያለውና እነዚህ ቦታዎች ላይ ትኩረት አድርገን መስራት ያስፈልጋል። የበሽታው ስርጭትን የሚቀለብሱ እንቅስቃሴዎች፣ ትዕይንቶች አሉ። ኢቭን የባዕድ አስተሳሰቦች አሉ፣ ከባህላችን ጋር የሚጣረሱ ወደ አገራችን እየመጡ ያሉ ብዙ አይነት አስተሳሰቦች አሉ፣ የበሽታውን ስርጭት የሚያስፋፉ። ይሄንን ህብረተሰቡ ከባህሉ አንጻር፣ ከህግ አንጻር፣ ከአገር ደህንነትም ጭምር አንጻር አይቶ ራስን እየጠበቀ ኢትዮጵያዊነት ማለት ብዙ ነገሮች ናቸው። ስለዚህ ከዛ አንጻር ራሱን የመጠበቅ ስራ መስራት አለበት። ለበሽታ የሚያጋልጡንን ነገሮች መስራት ላይ አበክረን መስራት አስፈልገናል። በመረጃ እጥረት ምክንያት አሁንም ለቫይረሱ በስፋት እየተጋለጡ ያሉ የህብረተሰቡ አካላት አሉ። ከነዚህም መካከል መስማት የተሳናቸው ግንባር ቀደም ተጠቃሾች ናቸው። የህብረተሰብ አገልግሎት መስጫ ተቋማት ቁጥራቸው ጥቂት ለማይባሉ የአገልግሎቱ ፈላጊዎች በሮቻቸው ዝግ ነው። የተግባቦት ችግር በፈጠረው መራራቅ በርካታ መስማት የተሳናቸው ወገኖች አገልግሎቱን እየፈለጉ በመረጃ አለመኖር ብቻ ከአገልግሎቱ ተገለዋል። ጥቂቶችን ተደራሽ አድርገናል ካልንም በትምህርት ገበታ ተገኝተው ማንበብና መጻፍ የቻሉትን ብቻ ነው። በቂ የምክክር አገልግሎት በሌለበት ሁኔታ ቫይረሱ በደምህ ውስጥ አለ የሚልን መልእክት በጽሑፍ ማንበብ ምን ያህል አስደንጋጭ እንደሆነ መገመት አይከብድም። ይህ ወጣት ያን ያጋጠመው ይኸው ነው። ሰፊ የሆነው ነገር ግን ውጤቱን ካወቀ በኋላም በየትኛውም መንገድ ቀጣዩን አገልግሎት አለማግኘቱ ነው። ቫይረሱ በደሜ ውስጥ እንዳለ በጽሑፍ ሲያሳውቁኝ በጣም ነው የደነገጥኩት። ከዛ በኋላ ራሴን አገለልኩ። መድኃኒቱንም መጀመር እንዳለብኝ የነገረኝ የለም። በቃ በጣም መጠጣት ጀመርኩ። ከባድ ችግር ውስጥ ገባሁ። በምርመራ ወቅት በተገልጋዩ ግለሰብና በጤና ባለሙያው መካከል የሚደረግ የምክክር አገልግሎት ተገልጋዩ ለቫይረሱ ተጋላጭ ሊሆን የሚችልበትን አጋጣሚ፣ ቫይረሱ በደሙ ቢገኝበት ሊወሰድ የሚገባውን ጥንቃቄና መሰል ጉዳዮች ይዳሰሳሉ።
በቅድመ ምርመራ ጊዜ የሚኖር ውይይት ተገልጋዩን ከደም ምርመራው በኋላ ለሚነገረው ውጤት ማዘጋጀት የባለሙያው ኃላፊነት ነው። ባለሙያው የተገልጋዩን ሐሳብ በትክክል መረዳትና የምክክር አገልግሎቱ ስነ ምግባሩን ተከትሎ በማካሄድ መካከል ሁለቱንም በደንብ የሚያግባባቸው ቋንቋ ያስፈልጋል። ይህ በሌለበት የምክክር አገልግሎቱን በጽሑፍ ማድረግ አዳጋችና ውጤታማነቱም አጠራጣሪ ነው። ወይዘሮ ሮሚያ በዘውዲቱ ሆስፒታል የኤችአይቪ ኤድስ የምክክርና የምርመራ አገልግሎት አማካሪ ናት። ላለፉት 2 ዓመታት ወደ ማዕከሉ ለሚመጡ መስማት የተሳናቸው ወገኖች አገልግሎቱን በመልክት ቋንቋ በመስጠት ላይ ትገኛለች። ወደ ማዕከሉ ከሚመጡ መስማት የተሳናቸው አብዛኞቹ ስለ ቫይረሱ መተላለፊያ መንገዶች ግንዛቤ እንደሌላቸው ትናገራለች። ብዙ ጊዜ ለመርመራ ወደኛ የሚመጡ መስማት የተሳናቸው ሰዎች ለበሽታው ተጋላጭ የሚያደርጋቸው ነገር የመረጃ እጥረት ነው። ለምሳሌ ጥንቃቄ በጎደለው የግብረ ስጋ ግንኙነት ቫይረሱ መተላለፉን እንኳን አያውቁም። በዚህ ምክንያት ለቫይረሱ ይጋለጣሉ። ሌላው ስለ ቫይረሱ የሚሰጡ መረጃዎች በመልክት ቋንቋ ተደራሽ ያለመሆናቸው መስማት የተሳናቸው ወገኖች ለበሽታው ተጋላጭነታቸውን ከፍተኛ ያደርገዋል። ከ13 ዓመት በፊት ስለ በሽታው ምንም አይነት እውቀት አልነበረኝም። ስለ በሽታው ሁኔታም ሆነ ስለ መተላለፊያ መንገዶቹ እኔም ሆንኩ ሌሎች መስማት የተሳናቸው ወገኖች መረጃ አልነበረንም። አሁን ላይ ሆኖ ከ13 ዓመታት በፊት ለቫይረሱ ሊያጋልጠኝ ይችላል የሚለውን አጋጣሚ ያስታውሳል። በድብቅ የተለያዩ ቦታዎች ከተለያዩ ሴቶች ጋር ኑሮዬን መስርቼ ነበር። ለበሽታው ይበልጥ ተጋላጭ እንደሆን ያደረገኝ እሱ ይመስለኛል። የመጀመሪያውም ኋላ ላይ የሚያገባት ሁለቱም አልፈዋል። ከቫይረሱ ነፃ የሆነች 15 ዓመት ልጅ አለችኝ። ቤተሰቦቼ ናቸው የሚያሳድጓት። ህብረተሰቡ በአካል ጉዳተኞች ላይ ያለው የተሳሳተ አመለካከት መስማት የተሳናቸው ለቫይረሱ እንዲጋለጡ አድርጓቸዋል። እንደ ባለሙያው ገለጻ አብዛኛው ህብረተሰብ ዘንድ አካል ጉዳተኞች ከማንም ሰው ጋር ጾታዊ ግንኙነት አይኖራቸውም፣ በዚህም ቫይረሱ በውስጣቸው አይኖርም የሚል የተሳሳተ አመለካከት አለ። ስለዚህ አስገድዶ መድፈር ወይንም በአንዳንድ ነገሮች በማባበል የሚደርስባቸው አደጋ ለቫይረሱ እንዲጋለጡ ያደርጋቸዋል። በጣም ታመምኩ። ሰውነቴ በአጠቃላይ መንቀሳቀስ አልቻለም። መስራትም መብላትም ሳይቀር አቃተኝ። በኋላ ዘውዲቱ ሆስፒታል አገልግሎቱ በመልክት ቋንቋ ይፈጣል የሚል ነገር ሰማው። እናም መጣው ያለውን ችግር በቋንቋ ነገርኳቸው። ወደኛ ሲመጣ በጣም ታሞ ነበር። የጸረ ኤችአይቪ ህክምና ያልጀመረበት ምክንያት ሲጠይቀው በመርመራው ጊዜ ከካውንስለሯ ጋር የመግባባት ችግር እንደነበረበትና በደሙ ቫይረሱ እንዳለ በጽሑፍ ሲናገረው ትቶ መውጣቱን ነገረኝ። አሁን ምልክት ቋንቋ መኖሩን ሰምቼ ነው የመጣሁት ነው ያለው። አገልግሎቱን ማግኘት እንደሚፈልግም ገለጸልኝ። ባለው መሰረት አስፈላጊ ምርመራዎችን አድርገን የጸረ ኤችአይቪ ህክምና ተጠቃሚ ሆኗል። እኛ ጋር አስተርጓሚ ስላለ አገልግሎቱን እያገኘ ነው። ቫይረሱ በደማቸው ውስጥ የተገኘበት ክላይንት ካለ እዚሁ እኛ ሆስፒታል ላይ ኤአርቲ ክፍል እንዲሄዱ እናደርጋለን። ሲሄዱም ግን እዛ ምልክት ቋንቋ የሚችል ሰው ስለሌለ ከዚሁ ተመድበን ነው የምንሄደው። ኤአርቲው ላይ ብቻም ሳይሆን ሌላ የህክምና አገልግሎትም ቢያጋጥማቸው
እዚሁ ሆስፒታል ከሆነ እኛንም ሄደን ምን የምክር አገልግሎቱንም እዛ ያለውንም አገልግሎት እንዴት ማግኘት እንዳለባቸው ከነርሱ ጋር ከሐኪሞቹ ጋር በመነጋገር አገልግሎቱን የሚያደርጉት እኛንም ከዛ ውጪ ግን ሌላው ሆስፒታል ላይ ሪፈር አድርገን አናቀ ምክንያቱም አገልግሎቱን ስለማያገኙ ማለት ነው ከዚህ ውጪ ሄደው ሌላ ቦታ ላይ ብንልካቸው በምን አገልግሎት ያገኛሉ መረጃውም ስለሌለ ቀጥታ እዚሁ ነው ሪፈር የምናደርጋቸው ማለት ነው አሁን በጣም ገብቶኛል መድኃኒቴን በጥንቃቄ ሰዓቱን ጠብቄ ወስዳለሁ መድኃኒቱን ከጀመረ በኋላ እንደምታዩ በሙሉ ጤንነት ላይ ይገኛል አሁን በጣም ሰላም ነኝ ከዚህ በመምጣቴ የጤናዬ ሁኔታም ተስተካክሎልኛል በዚህም ደስተኛ ነኝ